ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም ወሳኝ የሆኑ የእንግሊዝኛ ቃላቶችን ከነ ትርጉማቸው ያየን እንሄዳለን። ስፔሻሊ ደግሞ ከጤንነታችን ጋር የሚገናኙ ቃላቶችን መርጠን እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉ። በመጀመሪያ ደረጃ ፍሬዛል verbs that related with health ከጤንነታችን ጋር የሚገናኙ ፍሬዛል verbዎችን እናያለን። pass away today ለማለት፣ ሞተ ወይም ሞት ለማለት pass away እንጠቀማለን። pass out to faint ለማለት፣ ራሱን ሳተ ለማለት pass out እንጠቀማለን። throw up you vomit ለማለት፣ ማስመለስ ለማለት throw up እንጠቀማለን። calm down with become sick ለማለት፣ ታመመ ለማለት calm down with እንጠቀማለን። run over ደግሞ hit by vehicle በሞተር ተገጨ ለማለት run over ማለት እንችላለን። fight out to resist an illness በሽታን ተቋቋመ ለማለት fight outን መጠቀም እንችላለን። ሌሎችም ብዙዎች አሉ። እንደዚህ ያይን እንሄዳለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ከወደዳችሁት ላይክ አድርጉ። ጀማሪ ከሆናችሁ በጣም ይጠቅማችኋል። ይሄ ቻናል እለት በጣም አስፈላጊ የሆኑ ቃላቶችን ከነትርጉማቸው በዚህ ቻናል ታገኛላችሁ። ሌላው ደግሞ come to become conscious ለማለት ፌንት ከሆነበት ራሱን ከሳተበት ተመለሰ ለማለት come to ማለት እንችላለን። get over to recover from ከበሽታው ዳነ ለማለት get over ማለት እንችላለን። shake off to recover እሱም ዳነ ለማለት ነው። shake off to recover come around become conscious ከcome to ጋር ተመሳሳይ ነው። ራሱን አወቀ ከሳተበት ተመለሰ ለማለት break out to have a rash በሰውነቱ ላይ ሽፍታ ወጣ ለማለት break out ማለት እንችላለን። pull through to become well ተሽሎታል ለማለት pull through ማለት እንችላለን። put on gain weight ክብደት ጨመረ ለማለት put on መጠቀም እንችላለን። እንግዲህ እነዚህ ከጤና ጋር የሚገናኙ ፍሬዛል verbዎች ናቸው። ቼክ ማድረግ ትችላላችሁ። ቀጥለን ደግሞ ፍሬዛል verbs that start with look እናያለን። ከlook ጋር የሚጀምሩ ፍሬዛል verbዎችን እናያለን። look after ካለን care for የሚለውን ትርጉም ይሰጣል። መጠንቀቅ የሚለውን ትርጉም ይሰጣል። look after care for look into ደግሞ investigate የሚለውን ትርጉም ይሰጣል። መረመረ አጠና የሚለውን ትርጉም ይሰጣል። look forward into anticipate የሚለውን ትርጉም ይሰጣል። anticipate የሚለውን ትርጉም ይሰጣል። መጠባበቅ ወይም ተስፋ ማድረግ ማለት ነው። look up ደግሞ ሰርች ማለት ነው። መፈለግ የሚለውን ትርጉም ይሰጣል። look like ደግሞ resemble የሚለውን ትርጉም ይሰጣል። ተመሳሰለ የሚለውን ትርጉም ይሰጣል። look like resemble ወይም መመሳሰል የሚለውን ትርጉም ይሰጣል ማለት ነው። እንግዲህ ቤተሰቦች ይህ እንግሊዝኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። እንግሊዝኛን አንድ ላይ እንማር። አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉን። ቪዲዮንም ከወደዳችሁት ላይክ ያድርጉ።